ፊልሞችን ሊሆን ይችላል ወይም ደግሞ ማንኛውም አይነት ቪዲዮዎችን ለሰዎች ወይም ለጓደኞቻችሁ መላክ ፈልጋችሁ ነገር ግን የቪዲዮ ሳይዝ በጣም ከተለቀባችሁ በቀላሉ የቪዲዮ ኳሊቲ ሳይቀንስባችሁ የቪዲዮ ሳይዝ በማሳነስ ብር ሳይበላችሁ ለጓደኞቻችሁ እንዴት አድርጋችሁ እንደምትልኩ በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የመለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ነው። ወደ ቪዲዮ ነው። እሺ ተመልካቾቼ በመግቢያ ላይ እንደገለጽኩት ማንኛውም አይነት ፊልሞችን ወይም ደግሞ ቪዲዮዎችን ለሰዎች ለመላክ በምትሞክሩበት ጊዜ የቪዲዮ ሳይዝ በሜጋባይት ወይም ደግሞ በጊጋባይት ደረጃ ሊሆን ይችላል። በዚህ ጊዜ ደግሞ ብዙ ብር ሊጠይቃችሁ ይችላል። ስለዚህ በቀላሉ የቪዲዮ ኳሊቲ ሳይወርድብን የቪዲዮን ሳይዙን ብቻ በማሳነስ ለሰዎች ብዙ ብር ሳናወጣ እንዴት አድርገን እንደምንልክ በዚህ ቪዲዮ ላይ እናያለን። ይሄን ለማድረግ የምንጠቀመው የኮምፒውተር ሶፍትዌር ነው። በቀጣይ የስልክ ሶፍትዌሮችን በመጠቀም እንዴት አድርገን የቪዲዮ ሳይዝ ኮምፕረስ እንደምናደርግ ቪዲዮ እንሰራላችሁ ይሆናል። አሁን በቀጥታ እንዴት አድርገን ይሄንን ሶፍትዌር እንደምንጠቀም አሳያችኋለሁ። በመጀመሪያ በኮምፒውተራችሁ ላይ በሚገኝ የኢንተርኔት ብራውዘር ላይ ትገባላችሁ። በመቀጠል ሰርች ባር ላይ በመሄድ ሃንድ ብሬክ ቱል ብላችሁ ሰርች ታደርጋላችሁ። ሃንድ ብሬክ ቱል ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታገኙትን የመጀመሪያው ሊንክ ይሄንን ሃንድ ብሬክ ኦፕን ሶርስ ቪዲዮ ትራንስኮደር የሚለውን ሊንክ ትጫናላችሁ። የዚህን ሶፍትዌር ሊንክ በዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ከዛ ማግኘት ትችላላችሁ። ልክ ወደ ፔጁ እንደገባችሁ እዚህ ጋር የዳውንሎድ ሊንክ ታገኛላችሁ። ነገር ግን ይሄኛው ለሊነክስ የተዘጋጀ ስለሆነ ዊንዶውስ የምትጠቀሙ ካላችሁ እዚህ ጋር መታችሁ አዘ ፕላትፎርምስ የሚለውን በመንካት በቀላሉ ለእናንተ ኮምፒውተር የሚሆነውን የዳውንሎድ ሊንክ ማግኘት ትችላላችሁ። ለዊንዶውስ ተጠቃሚ ከሆናችሁ እዚህ ጋር መታችሁ ዳውንሎድ የሚለውን በመጫን ዳውንሎድ ማለት ትችላላችሁ። እንዲሁም ደግሞ ለማክ እና ለሊነክስ ኮምፒውተር ተጠቃሚዎችን በቀላሉ እዚህ ጋር ሊንኩን ማግኘት ትችላላችሁ። እኔ ቀድሜ ዳውንሎድ ስላደረኩት አሁን ቀጥታ ወደ አፕሊኬሽኑ ወስዳችኋለሁ። ምንም የሚያስቸግር ነገር የለውም። ልክ ወደ አፕሊኬሽኑ ለመግባት በኮምፒውተራችሁ ላይ የሚገኝ ሰርች ባር ላይ በመሄድ ሃንድ ብሬክ ብላችሁ ሰርች ታደርጋላችሁ። እንደምታዩት አሁን ሃንድ ብሬክ ይሄን ይመስላል። ኢንተርፌሱ ይሄንን አይነት ነው። ልክ አፕሊኬሽኑን ኢንስቶል ካደረጋችሁት በኋላ ወደዚህ አይነት ኢንተርፌስ ይወስዳችኋል። ከዚህ በፊት ግን መጀመሪያ ምን አይነት ሳይዝ ያለውን ቪዲዮ ኮምፕረስ እንደማደርግ ላሳያችሁ። እኔ ቀድሜ ያዘጋጀሁት ቪዲዮ አለ። ከዚህ የተሰራው ቪዲዮ እንደምታዩት ይሄን ነው። ቪዲዮ ሳይዙ እንደምታዩት 955 ሜጋባይት ነው ወይም ደግሞ ኦልሞስት ወደ 1 ጂቢ የተጠጋ ቪዲዮ ሳይዝ ነው ያለው። የቪዲዮ ኳሊቲም ደግሞ ለማየት ከፈለጋችሁ ስለዚህ ይሄንን ቪዲዮ ነው ኮምፕረስ እንዲያደርግልኝ የምሰጠው። ስለዚህ ቀጥታ ወደ ሶፍትዌራችን እንገባለን። በመቀጠል እዚህ ጋር ኦፕን ሶርስ የምትላለች ይሄንን እንጫናለን። በመቀጠል ፋይላችን እዚህ ጋር ያለው የምታዩትን ይሄ ነው ፋይላችን። ስለዚህ ይሄንን መርጥለታለሁ። አሁን እንደምታዩት ቪዲዮውን አስገብቶልኛል። እዚህ ጋር የተለያዩ ሴቲንጎች አሉ። እነዚህ ነገሮች እንዳሉ ተዋቸዋላችሁ። በመቀጠል እዚህ ጋር ሴቭ አስ የምትላለች የትኛው ሎኬሽን ላይ ኮምፕረስድ የሆነውን ቪዲዮ ፋይል የቱ ጋር እንዲያስቀምጥላችሁ እንደምትፈልጉ እዚህ ጋር ትመርጡለታላችሁ። እኔ አሁን እዚህ ጋር እንዲያስቀምጥልኝ የምፈልገው እዛው ቪዲዮስ የሚለው ላይ ነው። በመቀጠል እዚህ ጋር እንድንለየው ከቀድሞ ኮምፕረስድ ብዬ ጽፍበታለሁ። ልክ እንደዚህ ካደረጋችሁ በኋላ በመቀጠል ኮምፕረስ እንዲያደርግላችሁ እዚህ ጋር መታችሁ ስታርት የሚለውን ትጫናላችሁ። በመቀጠል እዚህ ጋር ኩይ የምትላለች ደረጃ ላይ እንዳለ ለማየት ይሄንን ትጫናላችሁ። አሁን እንደምታዩት ኮምፕረስ ማድረግ ጀምሯል። ልክ እንደጨረሰ የምንገናኘው። እሺ ተመልካቾቼ አሁን ኦሬዲ ጨርሷል። ስለዚህ ፋይሉን ሴቭ ያደረገበት ሎኬሽን ላይ እንገባና ምን አይነት ቪዲዮ እንደሰጠን እንመለከታለን። አሁን እንደምታዩት ቅድም የነበረው ቪዲዮአችን ይሄ ነበረ። የዚህኛውን ቪዲዮ ሳይዝ እንደምትመለከቱት 955 ሜጋባይት ወይም ደግሞ ኦልሞስት ወደ 1 ጂቢ የተጠጋ ፋይል ሳይዝ ያለው ነው። አሁን እዚህኛው ጋር ቅድም ኮምፕረስድ ብለን ስሙን ቀይረው ነበር። ይሄኛው ደግሞ እንመልከት። እንደምታዩት 200 ሜጋባይት። ስለዚህ የ700 ሜጋባይት ዲፈረንስ ያላችሁ በማላችሁ አስቡት ምን ያክል ኮስት ሊቀንስላችሁ እንደሚችል እንዲሁም ደግሞ በፍጥነት ምን ያክል ሊሄድላችሁ እንደሚችል ይሄንን ፋይል በምትልኩበት ጊዜ። እንዲሁም ደግሞ የቪዲዮን ጥራት ለማየት ከፈለጋችሁ ተመሳሳይ የሆነ ጥራት ነው ያላችሁ። እንደምታዩት ምንም አይነት የጥራት ዲፈረንስ የለውም። ሁለቱም ተመሳሳይ ናቸው። ስለዚህ በቀላሉ ማንኛውም አይነት ፊልም ሊሆን ይችላል ወይም ደግሞ ቪዲዮ ለሰዎች በምትልኩበት ጊዜ ብዙ ብር ሳይበላችሁ እንዲሁም ደግሞ በፍጥነት ያንን ፋይል ለሰዎች በቀላሉ መላክ ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ቪዲዮ ለብዙ ሰዎች እንዲደርስ ላይክ እና ሼር ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።